በብጆች ገድል የኢትዮጵያ ፖስታ ድርጅት ቴምብር በማሳተም በመላው ዓለም አሰራጭቷል። What can you tell about the South Ethiopian region in general and Konso in particular? Everything is beautiful. And I think it's very dangerous because if you stay more longer, maybe you will not turn back enough in your country. It's a very... የኮንሶ አምባ መንደራትን ጎብኝተናል። ሁሉም ነገር አስደሳች ሆኖብናል። በኮንሶ አምባ መንደራት ለወራት መቀመጥ አደጋለው። አደጋው በኮንሶ ባህል ተፈጥሮና ማህበራዊ አኗኗር ተማርኬ ወደ ሀገሬ መመለሴን እንዳረሳ ስለምሰጋ ነው። I didn't know Africa at all. It's the first time I come here and it's a very nice place, very quiet and the landscape are beautiful. አፍሪካን አላውቃትም። የመጀመሪያ ጊዜ ያደረኩት ወደ ኢትዮጵያ ነው። መልካ ምድሩ እንግዳ አቀባበል ሁሉ ይማርካል። የኢትዮጵያን ገጽታ ለማስተዋወቅ 365 ቀናት ለዓለም ማስተዋወቅ ይጠበቅባቸዋል። አንድ 150 ዓመታት በህይወት መቆየት የሚችለው ሞሪንጋ ሐለኮ ወይንም ሽፈራው የጎመን ዛፍ ቅጠሉ ተለቅሞ ኩርኩፋ ወይንም ዳማ ምግብ ይዘጋጃል። የኮንሶ የጎመን ዛፍ ምግብ ለሙሽራና ለአራስ በክብር ይቀርባል። ከበቆሎና ከማሽላ የሚሰራው ባህላዊ መጠጥ ጨቃ በየገበያው በየአምባ መንደራቱ በፍቅር ይጠጣል። አያዛ ኮመይዳ ተውኸ ባናናይ ሶሶ በኮንሶ ልዩ ወረዳ 9 ጎሳዎች አሉ። ያንዳንዱ ጎሳ የሚመራበት መሪ ቶቆላ አለም። የከርቲታ ጎሳ ባህላዊና መንፈሳዊ መሪ ካላ ወልደ ዳዊት ካዮቲ አንዱ ነበሩ። ካላ የማዕረግ ስማቸው ነው። የጋሞሌ አምባ መንደር ነዋሪ የሆኑት ካላ ወልደ ዳዊት ካዮቴ በርጅና ይሞታሉ። ካላው ሞቱ ግን አይባልም። ለዘጠኝ ወራት ሆድቃቸው በባህላዊ መንገድ ወጥቶ አስክሬናቸው ማርና ቅቤ እየተቀባ ተቀመጠ። በዚህ ወቅት በኮንሲኛ ቶቆላ ኢአርማይቶዴ ጉንፋን ይዟቸዋል እየተባለ ለህዝብ ይነገራል። ድሮ ያው 9 አመት 9 ወር 9 ቀን 9 ሰዓት ነበር የሚቀበሩት። ያን ያህል አስቀምጧቸው ማለት ነው አስክሬኑ። በአሁን ሰዓት ግን በ9 ወር ውስጥ እና 9 ቀን 9 ሰዓት ላይ የቀብሩን ስነ ስርዓት ይፈጽሙታል። ከ9 ወራት በኋላ የካላ ወልደ ዳዊት ካዮቴ የቀብር ስነ ስርዓት ለማድረግ ከባህር ማዶም ከሀገር ውስጥ ሙዳጆቻቸው ተሰባሰቡ። አስክሬኑን ክብር ለማልበስ እርጥብ የላም ቆዳ ከነቀንዷ ተዘጋጀ። በካላ ወልደ ዳዊት አደባባይ ከበሮ እየተመታ በቆላ አረፉ እየተባለ ጭፈራና ሆታው ቀለጠ። ለሟች እንባ ዘለላ በሐዘን መቆራመድ አይቻልም አይፈቀድም።
የአራት ልጆች አባት የሆኑት ልጃቸው ገዛኸኝ ወልደ ዳዊት ካዮቴ ያባታቸውን መንበር ተቆናጠጡ። ካላ የሚለውን ማዕረግ በባህላዊ ስርዓትም ተቀቡ። ካላ ሲሞት አይቀበርም የሚል ባህል ነው፣ አፈ ታሪክ ነው ያለው። ትልቅ አለት አለ። ያንን አለት አሁን ምርቃት ነው እንትን የምናደርገው፣ አስከረኑ እዛ ላይ ይቀመጥ ነበር ነው የሚባለው። ስለዚህ ከዛ በኋላ የቀብር መቀበር ከተጀመረ በኋላ ቆጥረን እስከ አባት ድረስ 19 ናቸው። እኔ ሃያኛው ካላ ነው። ኮንሶች ኪምቢሮን የኮልሜ ተራሮችን ይያሉ 2100 ሜትር ከፍታ ያለውን ፓቲካማ ተራራን ይወዱታል። በጭፈራም ይዘሉለታል። ፓቲካማ አንተኛ መድመቂያ፣ ፓቲካማ የኛ ምሶሶ፣ ፓቲካማ የኛ የሩቅ መታያችን ይያሉ በፍቅር ያብዱለታል። ለጭፈራም ጋበዙኝ፣ ሽመልም ሰጡኝ። እኔም ለፓቲካማ ሰንሰለታማ ተራራ ለኮንሶዎችም በፍቅር አበድኩላቸው። ኮንሶዎች ያቻ ጋብቻ ከዘጠኙ ጎሳዎች ይፈቅዳሉ። የእድሜ ልዩነት ይዞ ለጋብቻ መጓተት አይቻልም። የሀገር ሽማግሌዎቹ እኩል በስሜት መሞቅ፣ መብረድ፣ መቀዝቀዝ እንጂ ሴቷ ግላ ወንዱ ሲቀዘቅዝ ትዳር አይበጅም። ስለዚህም ፍቺ በኮንሶ ማህበረሰብ አልተለመደም ይላሉ። የትውልድ ቆጠራው እንዴት ይካሄዳል? የጀግኖች ሳውልት የሚቆምላቸው በምን ምክንያት ነው? ወበማሮደይ አናግራቀር ተህታ ቴበ ነገለይ ቴበ ይሽገለ ነገይኒ ካማይ ወዶን ዋዶታ ዶደን ወሲኒ እኸላ የአገር ሽማግሌው እንዳስቀመጡት ዋካ የምንለው እዚህ ከጀርባችን እንደምናየው ዋካ የሚቀረጸው ከአካባቢ ከሚገኙ በተለይ ከግራር ከጥድ ጠንካራ እንጨቶችና ምስጥን በቀላሉ መቋቋም ከሚችሉ እንጨቶች ሆኖ የሚቀረጸው ለማን ነው? ለጀግኖች ነው። ጀግኖች በምንልበት ጊዜ በህብረተሰቡ የጀግነት ደረጃ ትልልቅ አውሬዎችን በተለይ አነር፣ አንበሳ፣ ዝሆን የመሳሰሉትን የገደሉ፣ ሁለተኛ ደግሞ ህዝቡን ከጠላት ከተለያዩ የጎረቤትም ይሁን ሌሎች ጠላቶች ህዝቡን ሊያጠቁ ከሚመጡ ጦርነቶች ህዝብን የመከቱ እና ብዙ ህዝብን ያዳኑ ጀግኖች የሚተከል ነው። ለማንኛውም ሰው ሳይሆን ለነዚህ ጀግኖች የሚተከል ነው። በተጨማሪ ለጎሳ መሪዎችም በግቢያቸው ውስጥ ዋካዎች ይሰራሉ። የጀግንነት ሐውልት ዋካ የሟቹ አምሳያ ምስል ይቀረጻል። ግዳያቸውም ከጥድ እንጨት ይጠረብና ከመታሰቢያ ጀግና ሐውልት ስር ይቀመጣል። እዚህ ላይ የሚታየው ሀረግ ጀግኖች ግድል እያከፈጸሙ በኋላ ሲጨፍሩ በጭንቅላታቸው ላይ የሚያደርጉት ነው። ስለዚህ እዚው ላይ ይጠመጠማል። ሁሉም ቦታ ዝም ብሎ አይተከልም ወይንም አይቀመጥም። ይሄ አይነት ሀረግ። ሌላው ይሄ እዚህ የሚታየው ክርክር ያለው ዋና ትርጉሙ ምንድን ነው? አንድ የጎሳ መሪ ለምሳሌ ይህ 1 2 3 4 5 6 7 8 9 ነው። ይህ የጎሳ መሪ
እዚህ ቀበሌ ላይ ከሰፈረበት ጊዜ ጀምሮ ስንት ትውልድ አለ? 9 ትውልድ አለ ማለት ነው። 9ኛ ትውልድ አለ። ምናልባት ይህ 9ኛ ትውልድ አሁን በህይወት ሊኖር ይችላል ላይኖር ይችላል አላውቀውም። በህይወትም ሞቶ እንደሆነ የወለደው ልጅ ካለ እንደገና ሲሰራ 10ኛ አርጎ ነው የሚሰራው። ዋና ከተማ ካራት 17 ኪሎ ሜትር ተጓዝን። በጉዟችን የኮንሶ የአመቱ መጀመሪያ ወር እንደ ፈረንጆቹ ጥር ወር ነው። ኮንሶ ከ30 አመታት በፊት የዝሆንና የአንበሳ መናሃሪያ ነበረች። እሳት ማጥፊያ ቅንጭብ ተመልከቱ እያሉን በኮንሲኛ ሆሻ አካባቢ ደረስን። ይሄ ስም የተሰጠው በውጪ ሰዎች በ1950ዎቹ እንደተቀመጠው ሚስተር ፉግልስታድ የሚባል ኖርዌያዊ ሰው እዚህ ጋር እንደምናየው አሁን አካባቢ በባህር ዛፍ ተሸፍኗል። ይሄ አካባቢ በመሸርሸር እየተጎዳ በመሆኑ ይሄንን ችግኝ ጣቢያ እዚህ በመቆርቆር እዚህ አካባቢ ችግኝ እንዲተከል በሚያደርግበት ጊዜ ቦታውን በማየት የኒውዮርክ ህንፃን የሚመስል በመሆኑ ኒውዮርክ ይመስላል ወይም ኒውዮርክ ነው በማለት የመጣ ስያሜ እንደሆነ ነው። ከዛ በኋላ ይሄ ስያሜ ሆኖ እንደቀረ ነው። ከዛም በኋላ የተለያዩ ውጭ ሰዎችን በሚመጡበት ጊዜ ይሄንኑ እያረጋገጡ ስለሚመጡ ይሄንን ኒውዮርክ በሚል ስሙ ቀጠለ፣ ስሙ አስተጣጡ። ከዛ ኢትዮጵያ፣ ቱኒዚያና ሞሮኮ በዓለም የቅርስ መዝገብ 8 ቅርሶችን በማስመዝገብ በአፍሪካ ቀዳሚውን ስፍራ ይዘዋል። በዩኔስኮ ኮንሶ በኢትዮጵያ 9ኛ የዓለም ቅርስ ሆና እንዲመዘገብ ጥረት እየተደረገ ይገኛል። የኮንሶ ባህል በመላው ዓለም የቅርሶች ድርጅት ማለትም በዩኔስኮ ውስጥ በዓለም ቅርስነት ሊመዘገብ ይገባዋል። ይሄንን ስራ ስንሰራ አሁን ከዩኔስኮ ጋር ባለው ስራ ስንሰራ ዝም ብለን የወረቀት ስራ ብቻ አልነበረም የሚሰራ ነው። አካባቢውን ስናጠና ባህሉን ስናጠናና ስንመለከት ህብረተሰቡ ሙሉ በሙሉ ተሳታፊ ነበር። የጠፉ ባህሎች አሉ፣ ብዙ ባህሎች በአለማችን። ከነዛ ባህሎች መካከል አንዱ ትክል ድንጋይ ማቆም ባህል ነው። ትክል ድንጋዮች ይታወቃል። በብዙ ቦታ በአርኪኦሎጂ ቦታዎች እናውቃለን። ለመቃብር መለያነት ወይም በመቃብር ላይ የሚቆሙ ናቸው በአብዛኛው። በኮንሶ ግን ስናይ የኮንሶን ኤክስፒሪየንስ ስናይ በእርግጥ ለጀግና መቃብር ለጀግና ትክል ድንጋይ ይቆምለታል። ለጀግና ብቻ ሳይሆን ለትውልድም ትክል ድንጋይ ይቆምለታል። ጠንካራም ሆነ ደካማ አንድ ትውልድ እንደ ጠንካራነቱና እንደ ደካማነቱ ትክል ድንጋይ ይቆምለታል። እና እነዚህ የጠፉ ላሉ ባህሎች የጠፉ ለጠፉና የጠፉ ላሉ ባህሎች ምስክር